ተማሪዎች እንዴት ናችሁ? ባለፈው የትምህርት ጊዜያችን የማንኛውም ፖሊጎን እንደዚህ አይነት ፖሊጎን አምስት ጎኖች ያሉት ፖሊጎን ሊሆን ይችላል። የውስጣዊ አንግሎቹ ወይም ኢንቴሪየር አንግሎቹ ቢደመሩ ስንት እንደሚመጡ አይተን ነበረ። እናም ፎርሙላም አሳይተን ነበረ። ፎርሙላው እንዴት እንደሚመጣም ተነጋግረን ነበረ እና ፎርሙላው ኤስ ሲቀነስ ሁለት ጊዜ 180 ዲግሪ ነበረ። ኤስ ማለት ጎኖች ማለት ነው። ጎን ዎች ይሄ ማለት ያው የፖሊጎኑ ሳይድስ ወይም ደግሞ የፖሊጎኑ ጎኖች እንደማለት ነው። ስለዚህ ለማንኛውም ጎነ አራት ለምሳሌ እንደዚህ አይነት ጎነ አራት ሊሆን ይችላል። እንደዚህ አይነት ጎነ አራት ሊሆን ይችላል። ለማንኛውም ጎነ አራት በኤስ ፋንታ አራትን ከተን አራት ሲቀነስ ሁለት ሁለት የሆነና ሁለት ጊዜ 180 ዲግሪ 360 ዲግሪ የሆነና የውስጡ አንግሎች በጠቅላላ ድምራቸው 180 ምንድን ነው በዚህ ፎርሙላ እንደሚገኝ እና 360 ዲግሪ እንደሆነ ተነጋግረን ነበር። እና ብዙ ብዙ ጎኖች ወይም ሳይድ ያሉት ፖሊጎን ሊሆን ይችላል። ለምሳሌ ዴካጎን ከሆነ እና ጎኖቹ አስር ከሆኑ በኤስ ፋንታ አስርን ከተን በዚህ ፎርሙላ መሰረት ለማንኛውም ዴካጎን ወይም ጎነ አስር ውስጣዊ አንግሎቹ ቢደመሩ ምን እንደሚሆኑ ማወቅ እንችላለን ማለት ነው። ስለዚህ ፎርሙላ ከዚህ በፊት ተምረን ነበር። በዚህ የትምህርት ጊዜ ደግሞ የምንማረው ምንድን ነው? የውስጣዊ አንግሎቹን ድምር ሳይሆን ይሄ ነው እንግዲህ የውስጣዊ አንግል ድምር፣ ውስጣዊ ልበለው፣ ውስጣዊ የውስጣዊ አንግሎቹን ድምር ሳይሆን የውጭ አንግሎቹን ድምር ነው የምናየው። ስለዚህ በዚህ ክፍለ ጊዜ በዚህ ቪዲዮ የምንማረው ሰም ኦፍ ኤክስቴሪየር አንግልስ የውጭ አንግሎች፣ ኤክስቴሪየር ማለት ውጪ ውጫዊ እንደማለት ነው። እና አሁን ይሄ አንድ ፔንታጎን ወይም ጎነ አምስት ነው። ነገር ግን እነዚህን ጎኖች እንደዚህ ብናስረዝማቸው እና ከዚህ መሀል የሚሰሩት አንግሎች ይሄ ለምሳሌ ይሄ አንግል ኤ፣ ይሄ አንግል ቢ፣ ይሄ አንግል ሲ፣ ይሄ አንግል ዲ እና ይሄ አንግል ኢ ቢሆን የነዚህ ሁሉ አንግል ድምር ምን እንደሆነ ነው በዚህ የትምህርት ጊዜ የምናየው ማለት ነው። የነዚህ አንግሎች ድምር በጠቅላላ ስንት ይሆናል? የውጭ አንግሎቹ ድምር ማለት ነው። ስለዚህ ይህንን ለማየት እስቲ ይህንን አንግል ኤ እንየው። ይህንን አንግል ኤን በትኩረት እንየው እና በደንብ እንዲታየን ይህንን አንግል ማለት ነው በደንብ እንዲታየን እንግዲህ እሱኑ የሚመስል አንግል ብሰልስ እዚህ ጋ ልክ እሱኑ የሚመስል አንግል ኤን የሚመስል አንግል እዚህ ጋ ልሳል እና ይሄ አንግል ኤ ነው እንበል። ከዛ ደግሞ አንግል ኢ ያለች አይደለ? ወደዚህ ቢሄድ እንኳን አንግል ኢ ያለች። አሁን ደግሞ አንግል ኢን ልክ እሷን የሚመስል አንግል ልክ ከዚች አንግል አጠገብ ልሳል። አሁን እችኛዋን አንግል ነው እያየን ያለ ነው። ይቺን ኢ የተባለች አንግል፣ እቺን ኢ የተባለች አንግል ስናያት ምንድን ነው የሚታየን? እቺን ኢ የምትባለዋን አንግል ስናያት ልክ ከዚች አጠገብ ብትሆን እንዴት ትሳል ነበረ? እንግዲህ አሁን ይሄንን እዚህ ጋር ልክ ከዚህ መስመር ጋራ ቲዩ ወይም ፓራሌል የሆነ መስመር ብስል እንደዚህ ማለት ነው። ቲዩ ወይም ፓራሌል የሆነ መስመር ብስል እና ይሄ እንደ ትራንስቨርሳል አይነት ነገር ወይም ደግሞ እንደ ቆራጭ መስመር ቢያገለግል ይሄና ይሄ ተጓዳኝ ወይም ኮረስፖንዲንግ አንግሎች ናቸው፣ እኩል ነው የሚሆኑት። ስለዚህ ይሄ ኢ ከሆነ ይሄም ኢ ነው ማለት ነው አይደለ? ይሄም ኢ ነው ማለት ነው። ስለዚህ እችኛዋን ኢ ልክ እዚች ጋ ብስላት፣ ያው ይሄንን ኤ ብዬ አይደለ? ልክ እዚች ጋ ብስላት ኢ የምትለዋን እንደዚህ አይነት ምስል ይመጣል። እንደዚህ አይነት ምስል። ስለዚህ እቺን ኤ ኢ ማለት ነው ኢ ብዬ ልጥራት። አሁን ደግሞ ወደ ዲ የምትባለዋ አንግል ልምጣ። ዲ የምትባለዋ አንግል በምን ቀለም ላደርጋት? ወይ በብርቱካናማ ባደርጋት። ዲ የምትባለዋ አንግል እዚች ጋር ናት አይደለ? እና ልክ ከዚች መስመር ጋራ ፓራሌል የሆነ መስመር እዚህ ጋር ብስል
ለምሳሌ እንደዚህ ማለት ነው ልክ ከሷ ጋራ parallel ይሆነ ማለትም ይሄ መስመርና ይሄ መስመር parallel ወይም ደግሞ ትይዩ ናቸው ብዬ ባስ እና ይሄ ልክ እንደ transversal አያገለግለኝም ይሄን እንደዚህ አርጎ ቀጥ ያለ መስመር ይሄ እንደዚህ ቀጥ ያለ መስመር ቢሆን ይሄ እንደዚህ ቀጥ ያለ መስመር ቢሆንና ይሄኛው ደግሞ እንደዚህ ቀጥ ያለ መስመር ቢሆን ይሄኛው እንደ ቆራጭ መስመር ያገለግል አይደለ ይሄ ወይም ደግሞ እንደ ትራንስቨርሳል ያገለግል አይደል እና እነዚህ ተጓዳኝ አንግሎች ወይም ኮረስፖንዲንግ አንግሎች ይሆናሉ ቦታቸው አንድ አይነት ስለሆነ ከልክ ከትራንስቨርሳሉ በግራ በኩልና ከፓራሌል ወይም ቲዩ መስመሮቹ ደግሞ ስር በኩል ያሉት ስለሆኑ እነዚህ ይሄ ዲ ከሆነ ይሄ ዲ ከሆነ ይሄም የግድ ዲ መሆን ይኖርበታል ማለት ነው ስለዚህ ዲ እዚህ ጋርም ዲ ይኖራል ማለት ነው እና ልክ ደግሞ ከዚህ ጋር ይሄ parallel ነው ይሄና ይሄ parallel ነው ካልን ይሄ ከዚህ ጋርም parallel የሆነ ሌላ መስመር እዚህ ጋር ብስል ማለትም እንደዚህ ያለ ሌላ መስመር ብስል ለምሳሌ እንደዚህ አይነት ነገር ብስል እንደዚህ አይነት ነገር ብስል ይሄኛው parallel ላይ ነው አይደለ ይሄ ማለት አቋራጭ መስመሩ ቆራጭ መስመሩ ወይም ትራንስቨርሳል ከሆነ ይሄ ዲ ከሆነ ይሄ ዲ ከሆነ ይሄኛውም ዲ ይሆናል ማለት ነው ስለዚህ ዲን እዚህ ጋር ልጻፈው ዲን እዚህ ጋር ልጻፈው ዲ አሁን ወደዚህ ምስል ልምጣ እንግዲህ ይሄንን ዲ የተባለውን አንግል እዚህ ጋር ለመሳል ለሞከር እንግዲህ በተቻለኛ አቅም እሱኑን ለማስመሰል ለሞከራለሁ እና ዲ ቢኤ ለሰይመው አሁን በመጨረሻ የሁለቱ አንግሎች ናቸው የቀሩን እንግዲህ ይሄ ሲ የተባለው አንግል አለ ሲ የተባለውን አንግል ደግሞ በወይን ጸጅ ላድምቅበት እንግዲህ ምናያት አንግል እቺ ውጫዊ አንግል ናት ማለት ነው እና ከሷ ጋራ parallel የሆነ መስመር እንኳን ብንሰራ እዚህ ጋር ማለት ነው እዚህ ጋር ብንሰራ በወይን ጸጅ ላድምቀው እዚህ አካባቢ እንደዚህ አይነት ነገር ብሰራ ይሄኛው ሲ ይሆናል ማለት ነው ይሄ ሲ ይሆናል ማለት ነው ከነሱ ጋራም ሌላ parallel ብሰራ እንደዚህ እቺ አንግል ሲ ትሆናለች ማለት ነው እና እዚህ አካባቢም ብስል እንደዚህ አድርጌ ብስል ከነሱ ጋር ከሁለቱ parallel ቢሆኑ ማለት ነው ሲ እዚህ አካባቢ ትሆናለች ማለት ነው አይደል እዚህ አካባቢ ከሞላ ጎደል እና ይሄንን ምስል ራሱ እዚች ጋር ባመጣት ምሳሏን ራሱ እዚች ጋር ባመጣት እና ሲን እንደዚህ አድርጌ ለምሳል በመሞከር እንደዚህ አድርጌ ያው በተቻለኛ አቅም ያው ተመሳሳይ ለማድረግ እየሞከርኩ ነው እቺ ሲ ትሆናለች ማለት ነው እና አሁን በመጨረሻ የቀረችን ቢ ናት እና አሁን በመጨረሻ የቀረችን እቺን አንግል በአረንጓዴ ባደርጋት ያው ከዚ ጋራ እኩል ትሆናለች የሚል ግምት አለን ያው ከዚች ጋራ ማለት ነው ቢ ብትሆን እቺ እና ቢን እዚህ ጋር ጽፈን እንደዚህ ብናደርግ እንግዲህ ትንሽ ማለት ከስተት ነፃ ላይሆን ይችላል ይሄ ስዕል ግን እንደገባችሁ ያው በጄ ስለሚስለው ትክክል ላይሆን ይችላል እንጂ እንትኑ መልክቱ እንደገባችሁ ተስፋ አደርጋለሁ አሁን ምንድነው እዚህ ጋር የምትታያችሁ ክብ ትታያችኋለች አይደለ እነዚህ የኤ ቢ ሲ ዲ ኢ የውጫዊ አንግሎቹ ድምር ክብ ነገር ትታያችኋለች አይደለ ያው እንግዲህ ክብ ደግሞ 360 ዲግሪ እንዳለው ተነጋግረን ነበር ስለዚህ የውጪ አንግሎች ድምር 360 ዲግሪ ነው የሚሆነው ማለት ነው ያያችሁ ክብ ሆነ አሳይታናለች እነዚህ አንግሎች በጠቃላ አንድ ላይ ቢሆኑ ክብ እንደሚሆኑ ተረዳን አይደለ ስለዚህ ይሄ 360 ዲግሪ ነው ማለት ነው እና ይሄ የግድ ለፔንታጎን የውጪ አንግሎች ድምር ብቻ ወይም ሰም ኦፍ ኤክስቴሪየር አንግል ለፔንታጎን ብቻ አይደለም ለማንኛውም ፖሊጎን ሊሆን ይችላል ሁሌም የውጪ አንግሎቻቸው 360 ዲግሪ ነው ነገር ግን ለማንኛውም ፖሊጎን ሲል እንዳላሳስታችሁ ለኮንቬክስ ፖሊጎኖች ነው
ለconvex convex ምንድን ነበር convex convex polygonoch ወደ ውስጥ ያልተቦረደሱ polygonoch ናቸው ለምሳሌ ይሄ እንደዚህ አይነት ነገር እንደዚህ አይነት polygon concave polygon ነው ወለምን የተቦደሰ ነገር አለ ወደ ውስጥ እነሱን አያካትትም ስለዚህ ለእንደዚህ አይነት polygonoch አይሆንም ለconcaveዎች አይሆንም ለconvexዎች እንደዚህ ቡድስ ያላሉ ለነሱ ብቻ ነው እና የነሱ ማንኛውም ለማንኛውም polygon ባለ 10 ጎን ሊሆን ይችላል ባለ 15 ጎን ሊሆን ይችላል convex እስከሆነ ድረስ convex እስከሆነ ድረስ እና concave እስካልሆነ ድረስ concave እስካልሆነ ድረስ concave እስካልሆነ ድረስ የውስጪ አንግሎቻቸው ቢደመሩ 360 ዲግሪ ይሆናሉ ለማንኛውም እንደገና ግልጽ ለማድረግ ደግመዋለሁ ለማንኛውም convex polygon convex ማለት ያልተቦደሰ እንደዚህ ያልተቦደሰ polygon ለማንኛውም convex polygon ባለ 5 ጎን ሊሆን ይችላል ባለ 7 ጎን ለማንኛውም ብዙ ጎኖችም ሊሆኑት ይችላሉ convex እስከሆነ ድረስ የውጪ አንግሎቹ ቢደመሩ 360 ዲግሪ ነው የሚሆኑት ማለት ነው